መጀመሪያ እኔ ገብቻ አወራዋለሁ ተረጋግታችሁ ጠብቁኝ እሺ ከዛ ግቡ ሲል ትገባላችሁ ተግባባ አቤት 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 ደሞ ምን ማለት ነው ምን ነው እንደማይተዋወቅ ሰው ሆንክሳ ይኸውልሽ ካንቺ ጋር የምንተዋወቀው ያዘዝኩሽን ትእዛዝ ይፈጸምሽለት በአንድ ሳምንት ውስጥ ፈጽሚ ያልኩሽን ትእዛዝ ሳትፈጽሚ ወደኔ እንዳትመጪ ብዬሽ ነበር አይደለ ይዘገያል እንጂ ያለ ድል እንደማልመጣ አውቆ ነበር አዲስ ነገር አለ እንዴ ከአዲስም በላይ አንቺ ምን ሆነሻል ልቤ በጉጉት ልትወጣኩ ነው እሺ ያሉበት ቦታ ታወቀ ያሉበት ቢታወቅ ይሻላል ወይስ ራሳቸው እዚህ ቢገኙ ይሻላል ምን ሆነሻል እኔ ካሉበት ቦታ ምን ጉዳይ አለኝ ከነሱ እንጂ በቃ ተነሽ እንሂድ ወዴት እንዴ ተገኙ ያልሽ ይመስሉኝ ነው ጨዋታ ነው ያልሽው አንቺ ልጅ በእንዲህ ያለ ነገር ቀልጄ አላውቅም ጥቂት ስታዘዝ ሁሉንም ፈጽም የሚመጣ ሰው ነኝ አንተ ከብሬው ሳትወጣ ሁሉንም ጨርሻለሁ እንዴት ማለት አልገባኝም አይግባ ችግር የለውም በአይን ላሳይ ነው ሁሉንም አሰልፊያቸው ለይቅርታ ይጃቸው መጥቻለሁ አረ በእናትሽ አልገባኝም ከባሻ እስከ ሊሊ ከእንዳልክ እስከ መንበረ እግር ላይ ወድቀው ይቅርታ ሊጠይቁ በር ላይ ተሰልፈዋል ሰው እንዴት ከግርግዳ ጋር ይጋጫል ግርግዳ ነኝ እያልክ ነው ይኸው ደርሶ ነካከኝ አልደረስኩበትም ነበር እንዴ መጥቶ እግሬ ላይ ሊወድቅ ማገዶ አስጨረሰኝ አሁን ገብተው ያናግሩ አይገቡም ማለት እነሱ እዚህ ድረስ መጥተው ለይቅርታ ተዘጋጅተው አስጨርሽኛ የሁሉም ኬዝ ከኔ ጋር የተለያየ ነው ምንድነው የሚለያየው ያ የጸቡ መነሻ አንድ አይነት አይደል እንዴ የሁሉም መነሻውም አንድ መድረሻውም አንድ ቢሆንም መንገዳቸው ግን የተለያየ ነው ስለዚህ እያንዳንዳቸው ለየብቻ እየገቡ እንዲያነጋግሩ ይነስማማል ለምሳሌ ባሻ ልጄንና ሚስቴን ይዤ ነው ምገባው ካሉ መብታቸው አይደል አንዳንድ የተሸናፊ ስትሆኚ ሁኔታዎች ባሸናፊ ወገን ይወሰናሉ አሁን ባልኩት መንገድ የሚስማሙ ከሆነ ይስማሙ ካልተስማሙ ግን የያዙት መንገድ ያዋጣቸው ይቀጥሉበት እዚህ ድረስ ተደርሶማ ወደ ኋላ አይደለም በቃ አንተም ቀለል አድርገህ ያዘው አደም ሽልማቴስ እንደ ተጠበቀ ነው እኮ ይለቀቅልኛ የት ይሄድብሻል መጣኑ ለማወቅ ግን ከነሱ ጋር ያለኝ ጉዳይ ይረጋገጥ ሽልማቱ እንደሆነ የተረጋገጠ ነው ኦ ቦነስ አለሽ ይያልከኝ መሰለኝ እሱ ለኔ ተዩና ይልቅ ባንቺ ሁኔታ የተሰለፉትን በየተራስ ገብልኝ ይወል አንድ ነገር አደራ አድል ፈልጋለሁ ሁሉንም በወዳጅነትና በሰላም አድርገውሽ አታስቢ እጄ ሰባራማ አላደርግሽ ሰላም ለዚህ ቢሮ ይሁን ይሄ እንኳን ቢሮ አይደለም አንዳንድ ነገሮች የምሰራበት ቦታ ነው ሰላም እንዳልልህ ሰላም አይደለም ቢሮ በዚህ መሆኑን አላውቅም ነበር ዛሬ አወቀው አይደል እንዴ እሺ ምን ልታዘዝ ታረ ምን ማስፈልግ ሁሉንም አድርሰናል ቡና ጠጥተን ነው የመጣነው ችግር የለም አልተገባባን የመጣህበት ጉዳይ ምንድነው ለማለት ፈልጌ ነው ምን ነው ከተፈው አልነገረችህም እንዴ መታሃል ከማለት የዘለለ የነገረችኝ ነገር የለም ሲቀጥል ሐሳብህን ራስህ መግለጽ አለብህ እንጂ በተወካይ እንዲነገርልህ መፈለግ የለብህ ስለዚህ በዚህ እድሜያችን ለልጆቻችን የሚቆይ ሀብት ፍቅርና ሰላም ወንድማማችነት ጥለን እናልፋለን እንጂ እንዴት ጸጥ ጥለን እናልፋለን በእውነት ባሻ አጉሉን ጨዋታ የጀመርከው አንተ ነህ ታው የተው እንጂ ቤትህን አስይዝ ብለህ ጨዋታውን የጀመርከው አንተ እኮ ነህ ታዲያ ምን አጠፋው ባለህ ላይ ጨምር እደግ ማለት እዚህ ደረጃ ላይ ያደረሰናል እንዴ በቤቱ ልበደር ግድ የለም 300 ሺህ ባዳማ ማለት እንዴ ትንሽ ገበያ ሆነብን ስላልገባህ ገበያውና የሰው ወሬ ለየቅል ነው እሺ አሁን ምን ይፈጠር ነው የምትለው አይኔማ ያው ነገሩን በይቅርታና በፍቅር ለአንዴም ለመጨረሻም ጊዜ እንዝጋው ነው የምልህ እኮ አይ ባሽ ለዚህ ልብህ ነበር ይዘለልከው እየሰደብከኝ ነው አልሰደብኩም
እየነገርኩ የትም በትዘል ከዚህ መዳፊ እንደማታመልጥ እየነገርኩ ምንድነው ሐሳብህ ግን አንተ ከሰላም ውጪ መቼም ሐሳብ ሊኖርኝ አይችልም እና ሰላም የሚወድ ሰው እንዲህ ነው እንደሚሆነው ያለ በደላችን ቢሮህ ድረስ መተን ይቅርታ ስንጠይቅ ይሄ ነው ምላሹ እሺ ምን ሆናችሁ ኦ ታዘ መልካም አደረ እንዳትጎዱት ከሁለቱ ጆሮዎቹ ግማሽ ግማሹን ቁረጡለት ከእግሩ 7 ከእጆቹ ደግሞ 6 ጥፍሮቹን ንቀሉለት የምልህን ስማ እንዳትጎዱት ይሄንን ካደረጋችሁ በኋላ ማታ አዛች ቦታ ላይ ይዛችሁ ትመጣላችሁ አለን ወዳጄ ያው በስምምነትና በይቅርታ ጉዳዩን እንቋጨው ብየዋል እኔ ፍቃደኛ ነኝ እያንዳንዳቸው ያያዙትን ሐሳብ እንስማና መጨረሻ ላይ በጋራ እንስማማለን ልውጣ አዎ አንተ ውጣና ሰናይት ትግባ ካለች ማለት ነው አረ መጣለች አንድ የቀረሰው የለም እኮ አሁን ወጣ ሐላየህንም እንጂ ብትወጣ ሰልፉ የሸማቾች ሰልፍ ነው የሚመስል ጥሩ በየተራ አነጋግራቸዋለሁ እሺ ቤት ለምቦሳ እናስጥልን እሱ ቤት ስትመጪ ነው ይሄ እኮ ቢሮዬ ነው ወይ አፈር በበላው ለካ ቢሮ ነው ባዶ እጃችንን መጣ እንግዲህ ይቅርታ መቼስ አለማወቅ አረ ምንም አያስፈልግም እሱም አያስፈልጋል ከቤት ቢሆን ኑሮ ድፎ ዳቦን እናትና ልጅ አረቄውን ደሞ ይዞ መምጣት እኮ ምን እንግዲህ ባህላችን ወጋችን ነው እናረጋው ነበር አሁንም መምጣታቸው ራሱ በጣም ገርሞኛል አይገርምም እንዴው ማርፈደናል ሰው አንድ ላይ አብሮ እየኖረ ያንድ ከተማው አንድ ላይ እየጠጣ ኖር እኮ ነው ሰናይት ነገሩን የጀመረው እኮ ባለቤትሽ ነው ጠጅ ቤት ውስጥ እንዴት አድርጎ እንዳዋረደኝ እኔ ነኝ ማቀ አንተ ባሽው እኮ የዋን አፉ እንጂ እንደው ውስጥ እኮ ደሞ እንዳራስ ልጅ ማለት እኮ ነው ሲጠጣ ደሞ የሚናገረውን ነገር አውቅ ለዛ እኮ ነው ይውል ሁልጊዜ እንዳራስ ልጅ እጁን ይዤው ምኖረው ደሞ ይውል እንዲህ አንድ ቀን ፍትልክ ብሎ እንደው ካመለጠ ደሞ እንደዚህ ያደርጋል ደሞ መቼስ እንጂ እንደው ይዋህ ነው እኔ ያውቃለሁ ባሻ ሰው የሚለውን አይሰማ አንተ ጡረተኛ ነህ እዚህ ሴትዮ ላይ ሸክም ከመትሆን ወጣ በትሰራ ሰውነትህን በታፍታታ ብዬ በመከረው አዋርደኝ መቼም እንግዲህ ያለፈው አልፏል ያልተነካ ግልግል ያውቃል አሉ ከሶኛል በዋስ እንደወጣው ታውቂያለሽ ጉዳዩን ፍርድ ቤት ይዞታል እኔ በተወው እንኳን እሱ ይተወኛል ይተዋል እንጂ ለምን አይተው ከፊል እርቅ ከፊል ጠብ እኮ መሆን የለበትም እሱን ግድ የለህም በእኔ ተወናት እንዳይመስልሽ ባልሽን አታውቂው እንዴ ተው እንጂ ባሌ እኮ ነው አብሮኝ ያደገ ባሌ እኮ ነው ድክመቱንም ጥንካሬውን ጠንቅቄ የማውቀው ከኔ በላይ ማን አለና አየሽ ሰዎች ሁለት ገጽታ አለ እንደ ሳንቲም እቤት ሌላ ውጪ ሌላ እንዴት ነው የምትለው እያልከው ያለው ነገር እኮ ልክ አይደለም ወይኔ አልገባኝም ማለት ነው አየሽ አንዳንድ ሰዎች ቤት ውስጥ አልጋ ደጅ ቀጋ ይሆናሉ ሌላኛዎቹ ደግሞ እደጅ አልጋ ቤት ውስጥ ቀጋ ይሆናሉ ባለቤትሽ ግን የመጀመሪያውን ሳይሆን አይቀርም አትሞኝ ባሻኩ በሁሉም ቦታ አንድ እኔ ባልን ጠንቅቄ አውቀዋለሁ እሺ ዛሬ ለምን መጣችሁ እርቅ እንዲሆን ሰላም እንዲሆን ወደ ቀደመው ሰላማችን እንድንመለስ ነው እኮ ነው የመጣሁት አንቺ እንደዚህ ትያለሽ አሁን እንዴት ከፍ ዝቅ እንዳረገኝ እኮ ነኝ የማቀ ማ ባሻ መቼም ካንቺ በፊት እዚህ የነበረው እሱ ነው በነገሮች መግባባት ሲያቀተን እኮ ነው ሰናይት መጣ ከሆነ አስገባልኝ ብዬ ያስወጣው ታው ወንድማል ባሻኳል ሞተም እዚች ደጃፋ ላይ እኮ ነው ያለ እማይሆን ነገር ብለው ካልሆነ በስተቀር እኔ ስለ ባሻ ይውል አንገቴን ሰጣለሁ ባልና ሚስት ካንድ ወንዝ ይቀዳል ሲባል አይገባኝም ነበር አሁን ባንቻ አየሁት እስቲ ልጅሽ ትንሽ ፊደል ስለቆጠረች ከሷ ጋር ባውራ ይሻለኛል ይቻላል ግን አንድ ነገር አትርሳ ሊሊ ይውል ከኛ የመነጨች ጅረት ነች ያሽዋ ሐሳብ ምንም በጥናት የተደገፈ ቢሆንም
زمنن يميواجع عديس حساب بيمتاس اندي بجوانت كاني تشال حساب متوال بلو لزا حساب دغاف مستت قالونا زور مالت اهون اندزا يونه نو بلش تحسب يالش امسازنو كوسون تماري تبالو يراسو يونه ميفسبت بوي سلاليلو دفلس نغير يتايا غن بيون ميغزي غداي نو يطارال اشي ليلي زاري اندي تغنيش اندي اهون كنما يغا تناغغراچو ال اندي ويس كاني مسمت فلغال اي ليلي ከናትና ከአባትሽ ጋር ምንም ሳንግባባ እስቲ ከተማረችው ከልጃቸው ጋር እግባባ እንደሆነ በያስገቡልኝ ብዬ ነው የመጣሽው እኔ ምለው ከይቅርታ በፊት አንድ ጥያቄ መጠየቅ ፈልጋለሁ ለምን እንደው ግን እንዳልከኛ ቤት እንድከራይና በዘዴ ቤታችንን ካርታ እንድወስድ ይፈልከው እሱ በህግ የተያዘ ጉዳይ ነው እርቅ ከሆነ እኮ የህጉን ጉዳይ በሽማግሌ ይፈታል ግን እውነት እንዳልከን አመነሽው ኖሯል አልገባኝም አንተ አይደለ እንደኛ ቤት አስገባው ቢዮን ኑሮ በዋስ መውጣ ይመስልሻል? ምንድነው እንደዚህ እስርስር ይያለ ያለው ነገር? ምንም ይገባኝ አይደለም። እንኳን እናንተ ለርቅ ዝግጁ ሆናችሁ እንጂ ሁሉም ነገር ያደረ ይጣራል። አአ አይመስለኝም። አጥራን ይያልን ጭራሽ ሳናወሳስበው አይቀር። አሁን እንዳልካቸው በእውነት አይኔን ያየዋል? ለምን አያይህም? በእናትሽ ሊሊ እናንተ ግቢ ውስጥ በተፈጠረው ነገር እኔን ተጠያቂ ያደርጋል? እስቲ በእናትሽ አስገቢው እስቲ። እንዴ? ከኔ ጋር ቆል ጨረስንም ገና ብዙ መነጋገር ያለብን ጉዳይ አለ ሊሊ 24 ሰዓትም ቢሆን ሰጥቼ አዳምጥሻለሁ ችግሩ ይፈታል እንዳልካቸውን አስገቢል እሱም እኮ አንተ ነገር በጣም ነው ይገረም ከሱም ብሶ የፈሲታ ተቆጥታ ይሆናል ችግር የለም ካንቺና ከቤተሰብሽ ጋር ያለውን ነገር ቀስ ብለን እንፈታዋል እሱም ብቻ አሁን አስገቢልኝና አላነጋግረው ምን ያለው ሁኔታ እንገናኛለን በያላሰብኩም ነበር ያሰብከው ሳይሆን ያሰብኩት ብቻ እንደሚሆን አታውቅም ነበር አሁንም ክፉ ደግ ለመነጋገር ነው እንዴ ተገናኘን እኔ በልጣለሁ አንተ በልጣለህ ለመባባል እኔ ምለው እንዴት እስካሁን የት እንደምትቀበር አልወሰደ መሞቴን ሳላቅ አሁን መቆምህ ነው አልገባኝም እመነኝ አሟሟትህን እኔ መርጥልሃለሁ የት እንደምትቀበር ብቻ አንተ ምረጥ አንተ ትንሽ እንኳን ለምንድን ነው ረራ ያልፈጠረብህ ዛሬም እዚህ ጋር ነህ ለነገሩ ተው ታድጋለ ግን ምታድገው ቁልቁል እንደ ካሮት ስማ ካሮት ካፈር ውስጥ ወጥቶ ለምግብነት ይውላል አንተ ግን ጭራሽ ወደ አፈር ውስጥ ነው የምታድገው አፈር ውስጥ በስብሰ ተቀራለ እሺ እኔ ልሙት ችግር የለው የናቲስ ጉዳይ ረስቸው ቤቱን ጥሩ ገዥ ያገኘውለት እኮ አታደርጉም አንተ እኔን ለመጉዳት ከጠላቶቼ ጋር ካበርክ እኔ ይሄን ለማድረግ ምን ይገደኛል ንገረኝ ምን ይገደኛል እኔን እንደፈልልካርከ በፈጣሪ ለለምን እናቴ ብቻ ተውል እኔ ከሳቸው ጋር ምንም ጉዳይ የለኝ ጉዳይ ከአባተ ጋር ነበር አባተ እንደሆነ ሞቷል ግን ቆንጆ ቤት ሰጥቶኛል እኔ እኮ በክስ ውስጥ የለውበትም ግን ምስክር ሆነ ቀርባል በቃ ፍርድ ቤት ከዳለው ፖሊሶች አስፈራርተውኝ ነው ምናምን ላሉ አይባልም ባሻ በፍራንካ ታሉኝ ነው የሚባለው ቆይ እንዴ መረጃው ማዛባት ተብሎ ብታሰርስ ከ3 እስከ 6 ወር በገንዘብ እናስወጣለን አምናሃል ይሻላል እንዳልክ መቼም ሞተ የመነሳት ያህል ነው እድል የሰጠው አመሰግናለሁ ተሰማለህ የተለየ ነገር እንዳታሳያቸው ከፍቅረኛ ህም ጋር ቢሆን እንደ ወትሮ ወንድ ወንድ ተጫውት ይውል አዲስ ሲም ካርድ ታውጣለ በሱ ሲም ካርድ እኔና አንተ ብቻ ግንኙነት እናደርጋለን ከዚያስ ከዛማ ስራችንን እንደ አዲስ በይቅርታ እንጀምራለን ተስማማለህ እሱማ ምን አማራጭ አለ አማራጭ ስላጣህ ነው እንጂ ዛሬም ልብህ እንደሸፈተ ነው ማለት ነው በቃ ይቅር ተባባልን አይደል እንዴ ያነጋገር ስተት ነው ምንድነው የቤታችሁ ካርታ ካንተ ጋር ያለኝን ጉዳይ ጨርሻለሁ ከባሻ ጋር ያለኝን ጉዳይ ግን አብረን እንጨርሳለን ገብቷል በጣም አመሰግናለሁ
من ማለት እንዳለብኝ አላውቅ ግን በቃ በጣም ነው ማመሰግን እሺ ይሄ መስጋናና ፍሽታ ለጊዜው ይደርሳል አሞተን ኮስተር አድርገ ስራችንን መቀጠል አለብን ካርቶን ከጀርባ አስቀምጥ ሌላ ማን አለ እንትን መንበርና አና አለ መንበረን ግድ የለም ሃናን አስቀድማት እሺ ሲም ካርዱ ነገ ይውጣ ቁጥሩን ቴክስት አድርግ እሺ እሺ ዱሚ አይነት ከረፈፍነ ምን እንደደገስኩልህ በታቅ ራስን የኢትዮ ጅቡቲ ባቡር ሐዲድ ውስጥ ከተ ነበር እሺ ሃኒቹ ምን ነበር እኔ ስራዬን ማግባብ ተወጥቻለሁ ከዚህ በኋላ ማቆም ምንም ነገር የለም ገንዘብ ይስጠኝ ብዙ ጊዜያችን ነው ባካል ከተገናኘ ሰላምታ ይቀርም ሰላምታ ጫለ ሆነን እንዴ ከተለልቅ ሰዎች ጋር ይዋልሽ እንኳን እንደው ቋንቋሽ አይስተካከልም አበበና ተፌዙን ተው ፌዘኛውም አንቺ ነሽ እኮ በጣም እኮ ነው መታፈጁ አንቺ እኔ ላይ መስክር ትሆኛለሽ ስትክደኝ ታዲያ ምን ላርግ አልካርኩሽ ታስሯል ብለሽ ካድሽኝ አንቺ ነሽ ምንድነው? እዩ። የኔ ነው? መቼም እዚህ አካባቢ ከኔና አንቺ ውጪ ሌላ ሰው የለም። እኔ ሰጪ ነኝ አንቺ ተቀባይ ነሽ። Yes. በስተመጨረሻ የላበይን አገኘው። መጀመሪያም አልካድኩሽ። ነገር ዓለሙን ያበላሽሽው እኮ አንቺ ነሽ። ስማ፣ ስለማበላሽት ካወራን ወሬው ሌላ ይሆናል። እንዴት ግን ከሁለታችንም ጋር? እሺ። መመለስ የማልችለው ስተት ውስጥ ነው ያለሁት። አሁን እሷ አርግዛለች። ሃና በእናትሽ በቃ እንደገና ወደ ኋላ ተመለሽ። ቆይ እኔስ ባረግዝ? ከሁለታችሁም አረ በፈጣሪ ራሴ ሊፈነዳ ነው። ውጤቱ ምን ሊሆን እንደሚችል አስባችሁታ? አንተ ምን ትሆናለህ? ለማንኛውም ቲንክ ዩ። ወዴት ነው? ወደ ብርጭቆ ሰፈር። አይሆን አትጂ። ተመለሰሽ እዛ ቤት ውስጥ አትጂ። ቤት ከራይልሻል። አንድ አነስተኛ ሱቅ ከፍትልሻል። መቼም ጨካኝ በመስልሽም ከሰው ነው የተፈጠርኩት። ያረክልኝ እኮ ከበቂ በላይ ነው። ታይሃና መቼም ትንፋሽ ለትንፋሽ ትንሽም ቢሆን ተዋውቀናል። አረ እሱ ችግር የለው። ደግሞ ስጦታ አይደለም ሰርተሽ የምትመልሽው። እኔ ምለው የት እየኖርሽ ምን እየበላሽ ነው? ታዩ ታዩ ለካ ከነባሻ ጋር ነሽ። አንተ የሆቴል ኑሮ ኑሮ ነው እንዴ? ሁሉም ሰው ተንበቅብቆ ታፈነን እኮ ነው ያለው። አለኝ እኮ ባሻ ለነገሩ ያላችሁበት ቦታ በጣም ጥሩ ነው። ጥሩማ ጥሩ ነበር። ያው ተስፋንታ ቆይላ ወዳጅ ያውቅ ለቀነስ የሚባል ነገር አያውቅ። ለነገሩ አሁን ተስማምተናል ወደ ቤት ይገባል። እኔ ነኝ እንጂ መግቢያ የለኝ። ተነጋገርን እኮ ደህና ቤት እንድትፈልግልሽ ለከተፎ ነግራታለሁ። አይ የምትይ ከሆነ አንቺም ራሱ መንገድ ትያለሽ። ክፍያውን ያዘጋጅልሻል። ይሄው ሰጠኝ አይደል እንዴ? እሱ ሌላ ይሄ ሌላ። አሁን ገንዘብ ስለጨረስኩ ነው። ቼክ አምጥቼ ፈርምልሽና ከባንክ ታውጫለሽ። እሱ ነገ ይደርሳል አትቸገር። ነገ ለስራ ጉዳይ ከከተማ ወጣል። ለ20 ቀን ወይ ላንድ ወር ማታ እንገናኝ። አሁን መንበረን አስገቢልኝ። እኔ ምን ለስራ ኢንተርቪው እንደሚያደርጉ ሰራተኞች ምን ነው በተራስ ገባህንሳ? በማንኛውም ሰዓት ወደ ቢሮ የመግባት መብት አለሽ። የልጄ እናት እኮ ነሽ። ፌዙን ተው። አሃ ጋሽ እንዳልክ ልጁ የኔ ነው ብሎኛል። በዚህ ጉዳይ ላይ ሳንነጋገር ነው የወጣው። በሁለተኛው ዙር ላይ በዚህ ጉዳይ ላይ እናወራበታለን። ሁለተኛው ዙር አለ? እያካሄድን ያለነው እርቅ ነው። በእርቅ ሰዓት ደግሞ የሚጣል የሚነሳ የሚተከሉ ሐሳቦች ይኖራል። ጸብ ቅስፈታዊ ነው። እርቅ ደግሞ ፕሮሰስ ነው። ያን ያለ አታወሳስቦ እሺ ይቀር ለእግዚአብሔር መባባል ይሄን ያለ ፕሮሰስ አያስፈልገው። እሱ ለኔ ታዩ። አንቺ ክትትል ያደረግሽ እድሜ ላንተ መንበረ ለሁሉ ተጠያቂ ነኝ አታድርጊ። ፈራንሃ የሆነ ነገር ልታረገን እንዳሰብክ ሲገባን ከንቅስቀሳ ራሳችንን አቀብን። መንበረ ለስከዛሬው ጥፋትሽ ምንም ችግር የለው። በልጄ ጉዳይ ለሚመጣ ነገር ግን እስከመጨረሻው ጣላት ነው ምን ነው በርሂድናም ተስፈራራውን አስፈራራሽ በጥቅም ደልላስ ታቀፈኝ
ያለ ፍላጎቴ ለመጣው ልጅ ደሞ በፍጹም ታስፈራራኝ አትችልም እሺ መንቢ ከልቤ ይቅርታ ጠይቅሻለሁ ለኔ ብቻ ምን ይሆን ይቅርታ ምን ያረግልኛል የጀመርነው መንገድ ተመዞ እዚህ ላይ ደረሰ አሁን ይሄን ቤት ሰምን አለ ብትተው ታውኩኩ መንበረ ተስማማን ሁለተኛ ዙር ያልኩት ግን ሁላችሁም ባላችሁበት የሆነ ነገር ማድረግ ፈልጌ ነው ምንድነው እሱ ሰርፕራይዝ ይልቅ በጊዜ ወደ ቤተሰቦች ሽማግሌ ብልክስ እሱማ ወግ ነበር የፊታችን እሁድ አድርገዋል ባሻ መቼም እንቢ አይለኝም አይደል እነሱ ከኔ ወገን ናቸው አባቴ እንደሞተ ነግሬሃለሁ ካክስቴ ጋር ባሸነሰናይት ከኔ ጋር ነው መቀመጥ ያለባቸው መልካም በኋላ ተገናኝተን እናወራለን አሁን ሰብሰብ ብለን ምሳ እንብላ ይቻላል መጣው ጠብቁኝ ወይ ጉድ ነገር ራሱ እንደዚህ ግራው ጥቶ ሲመጣ ምን ይባላል ታምር ነው እንጂ ወይ ጉድ አንተ ደግሞ ምን ቤት ነህ የኛ የተለየ ጉዳይ ሁለተኛ በዚህ ቤተሰብ ምክንያት አንተና ያ ቆሽቋሽ ሽማግሌ እንዳታናግሩኝ ብያለሁ አላልኩ ማለት ያውን አመጣጣችን የተለየ ነው ቢሆንም አሁን ጊዜ የለኝም ሌላ ጊዜ በቃ እባክ ሁለት ደቂቃ ከሰጠኝ ይበቃኛል አንተ ሰውዬ ከውጭ ያሉት ሰዎች እኮ የሚጠብቁት እኔ ነው ትንሽ ሰው አይከብድህም እንዴ እንደው እባክ በሞት አንድ ጊዜ ብቻ አዳምጥ ወይ ጉድ እሺ ቀጥል ምንድነው ልንገር ይኸውልህ ሽማግሌው አሳጥሮና አቀናብሮ ይነግረ ነበር ለነገሩ እኮ መከተል ሰብሳቢ ነው እኔ እንደው በስልጣን ከሆነ ግን ህዝብ ግንኙነቱ ይሻል ነበር እንዴ ምን ማለት የመሰለ ያው በጣም አንተ የተከበርከ ሰው ስለሆንክ አለ አይደለ በህዝብ ግንኙነት ከሚነገር ይልቅ በመክትል ስራ አስኪያጅ ቢነገር እኮ ሞር የተሻለ ይሆናል ብዬ ነው በሉጣልኝ ወንድሜ አንተ ማአተኛ ነህ በሉጣ እንትን እኮ ነው እንዴ ደግ ሰዎችን ለመሸለም አስበህ እኮ ነው ምን አይሰማ የለ እስቲ በልቀጥል ምንድነው የምትሸልሉት እንተን እኮ ነው የከተማችንን ደጋግ ሰዎች ለማበረታታት ደግ ሰው ለመፍጠር በከተማችን ላይ በየአመቱ የደጋግ ሰዎች ሽልማት የሚል ፕሮግራም እኮ ልናዘጋጅ ይሄ ሽልማት ለከተማችን ሰላምና ልማት ካለው አስተዋጽኦ በተጨማሪ እንደው ታዳጊ ወጣቶች ደግሞ በዚህ በጓራ ተነሳስተው ሌላ ጊዜ ጥሩ መልካም ሰዎች እንዲሆኑ ለማድረግ እኮ የታሰበ ነው እኛ ጋር ደጋግ ሰዎች ከሞቱ በኋላ ኮኑ ስራቸው የሚወራ ይሄ ደግሞ ጥሩ አይደለም በህይወት ይያሉ ስራቸው ከመቃብር በላይ ትልቅ እንደሆነ መዘከር መወደስ መነገር አለበት ከነዚህ መሰረታዊ ሐሳቦች የሚቀዳ ዘርዘር ያለ ሐሳብ አለ ፕሮጀክቱ ደግሞ በዛ ላይ ሽልማቱም የሬዲዮ የቴሌቪዥን ማስታወቂያዎችም ይኖርታል አስቀድሞ እኮ ፕሮሞሽን ይሰራል ይገርማል በኋላ ደግሞ የተሸላሚዎቻችን ዶክመንተሪ ተሰርቶ ከኢቢኤስ እስከ ኢቲቪ ከዋልታ እስከ ፋና ከአሚኮ እስከ አፋር ቲቪ ከትግራይ ቲቪ እስከ ሶማሌ ቲቪ ምን ቀረበ አባይ ቲቪ ላይ ራሱ ይተላለፋል በዛ ላይ ደግሞ ኦቢኤንም አለ እንትን ቤንሻንጉል ጉሙዝም አለ ምን አለፋ የሚቀር ቲቪ የለም እኮ ይተላለፋል በዛ ላይ ደግሞ የሽልማት ስነ ስርዓቱ ትልቅ ሆቴል ነው የሚደረገው እንትን ኮኮብ በዛ ላይ ደግሞ ከክልል እስከ ፌደራል ድረስ ትላልቅ ባለስልጣናት የሀገር ሽማግሌዎች የእምነት አባቶች በሁሉ ይገኛሉ ማርሽ ባንድ አለ እንግዶች በዛ ላይ ደግሞ በሞዴሎች በዚህና በዚህ ታጅበው ነው የሚገቡት በቀይ ምንጣፍ ማለት ነው ቆይ ወይ ባዲያ ነው ምንጣፍ እናርገው እንዴ በዛ ላይ ደግሞ ማስታወቂያውን ለማሰራት የማስታወቂያ ድርጅቶችን እያወዳደረን በነገራችን ላይ የዘንድሮ ተሸላሚዎች ተመርጧል ቃል ስፖንሰሮችን ይያናገራሉ አብዛኛዎቹ ተደስተዋል እንዴት አይነት አዲስና ጠቃሚ ሐሳብ እንደሆነ ነው በዛ ላይ ወደ ሙሉ ፕሮጀክቱ በአይምሮ መብት ተጠበቀ በኢትዮጵያ ብሔራዊ ደህንነት ቢሮ በትምህርት ሚኒስቴር በሁሉም ሚኒስቴር መስሪያ ቤቶች እውቅና ተሰጥቶ ይሄው አዲስ አበባ መጣችሁ ሰዱታ ብለን እና ይሄው አንተም ተባባሪ እንድትሆን ይቺ ለገጽታ ግንባታ ለስም ማስተካከያ በጣም
በጣም አሪፍ ትመስለኛለች። እሺ ከኔ ምንድን ነው የምትፈልጉት? አንደኛ ሚስጥር ነው ለአንተ ብቻ ነው የነገርኩት። እና ወሬኛ ነህ ታወራብናለህ እያልከኝ ነው? የለም እንዴ ከተሸላሚዎቹ ማለት አንደኛው አንተ ነህ። በዛ ላይ ደግሞ ዶክመንተሪውን እኮ ስለምንሰራ ነው የነገርኩህ። ታዲያ እንደሱ ነው የሚባለው? ምን ያወራል ይሄ? እሺ ከኔ ምንድን ነው የሚጠበቀው? አንደኛ የኢንተርቪው ጊዜ ስጠኝ፣ ሁለተኛ ደግሞ እንደው አለ አይደለ በኋላ ሲገለጡ የድሮ ፎቶዎችን ስጠኝ፣ ሌላው ደግሞ ሲደርስ እንነግራለን። ያው ሌላ ደግሞ ስፖንሰርም እንድትሆነ እንፈልጋለን። ምን ያህል ነው? በደረጃ ነው ስፖንሰር አለ። ከፕላቲኒየም እስከ ሁለተኛ ደረጃ አለ። በውስጡ ፕላቲኒየም፣ ከዛ ጎልድ፣ ከዛ ሲልቨር፣ ከዛ ብሮንዝ፣ ከዛ ሜዳሊያ እያለ ወደ ታች አለ። ሌላው ለአንተ ይረክስብሃል ብዬ ነው። ሀሳቡን ግን ወደድከው? ጥሩ ነው። ስፖንሰር ያላችሁትን ፕሮፖዛል አምጣልኝና አየዋለሁ። ለአሁኑ ግን 150 ሺህ ብር ሰጣችኋለሁ። በጣም ጥሩ። እንግዲህ እየመጣንም እየደወልም ካስቸገርን እንግዲህ ተረዳ፣ የስራው ባህሪ ሆኖብን እኮ ነው። ችግር የለም በርቱ። ጥሩና ጠቃሚ ሀሳብ ነው። ወይ ዘንድሮ ደግሞ ልሸለም ነው። እሺ ምድረዎች። አቤት። አቤት። ምድረስል ምን ለማለት እንደፈለግኩ ገብቷችሁ ነው አቤት ያላችሁት? አዎ ያው እኮ አንተ ምድረ ቀደምት ለማለት ነው። አንተ አይ ይሄ የመንግስት ቱሪዝም መፈክር ነው። ይደምደም አሁን እሱም እኮ ራሱን የቻለ እኮ መንግስት ነው።